ምን አይነት ስራዎችን መስራት እንችላለን እዛ ላይ ያሉትን ስራዎች ደግሞ ያለ ምንም ስኪል በቀላሉ መስራት የምንችልባቸው ነው ዌብሳይቶች እጠቁማችኋለሁ። What's up everybody እንደምን አላችሁ ተመልሰናል ይህ ዞማ ቲዩብ ነው እኔ ደግሞ ህዝቅኤል ነኝ እንኳን ወደ ቻናሌ በሰላም መጣችሁ እንግዲህ ባለፈው ቪዲዮ ላይ ቃል በገባውላችሁ መሰረት ዛሬ ስለ ፋይቨር ነው የምንነጋገረው ምን አይነት ስራዎችን መስራት እንችላለን እዛ ላይ ያሉትን ስራዎች ደግሞ ያለ ምንም ስኪል በቀላሉ መስራት የምንችልባቸው ነው ዌብሳይቶች እጠቁማችኋለሁ ማለት ነው ስለዚህ ቀጥታ ወደ ቪዲዮ እንለፍ እንግዲህ ዛሬ ያዘጋጀዋቸው ወደ 8 የሚሆኑ ነጥቦች ናቸው 8ቱ ለእናንተ ይጠቅማሉ በቀላሉ ተሰራችኋላችሁ በያሰብኳቸው 8 ነጥቦች አዘጋጅቻለሁ ማለት ነው ሶ ወደ መጀመሪያው ነጥብ ሳልፍ የመጀመሪያ አድርጌ ያስቀመጥኩት ዲጂታል ፕሬዘንቴሽን ነው ዲጂታል ፕሬዘንቴሽን ይሄ ላይክ እንደ ፓወርፖይንት ማለት ነው እና በስላይድ እንዲዘጋጅላቸው ሰዎች ሰራተኞችን ይቀጥራሉ ማለት ነው እና እናንተ ደግሞ ፋይቨር ላይ እኔ ፕሬዘንቴሽኖችን ስላይድ ሾዎችን እሰራለሁ ብላችሁ የራሳችሁን ማስታወቂያ ትለጥፋላችሁ ማለት ነው ስለዚህ እንደዚህ አይነት ስራዎችን በቀላሉ ልትሰሩባችሁ ከምትችሉት ዌብሳይቶች መካከል አንዱ ስላይድስ ካርኒቫል ነው ፍሪ ነው ምንም አይነት እንትን አይጠይቃችሁ ክፍያ የለውም በነፃ ነው ስለዚህ እዛ ጋር የታዘዛችሁትን ስራ በቀላሉ መስራትና ለሰው ማስረከብ ትችላላችሁ ማለት ነው ስለዚህ ካያችሁ ከተመለከታችሁ ደግሞ እነዚህ አይነት ስራዎች ከ$5 ጀምሮ እየጨመረ መሄድ ይችላል እናንተ የምታስከፍሉበትን ሬት በራሳችሁ መወሰን ትችላላችሁ ማለት ነው ቀጣይ አድርጌ ያስቀመጥኩት ደግሞ ባክግራውንድ ሪሙቫል ነው ባክግራውንድ ሪሙቫል እንግዲህ አብዛኛው ሰው የራሱንም ፎቶ ይሁን የሌላን ፎቶ ለሎጎ የሚፈልገው ለፕሮፋይልም ሊያደርገው ይሁን ብቻ የሆነ ቦታ ሊለጥፈውም ይሁን ባክግራውንድ ሪሙቭ እንዲደረግለት ወደ እናንተ ጋር ይመጣል ማለት ነው እናንተ ደግሞ ባክግራውንድ ሪሙቭ አረጋለሁ ብላችሁ ከለጠፋችሁ በኋላ ያ ሰው መጥቶ ሲያዛችሁ እንዴት ነው የምትሰሩት ባክግራውንድ ሪሙቫል እንግዲህ ወይ የተለየ አፕሊኬሽን ወይ ሶፍትዌር ያስፈልገናል ላይክ እንደ ፎቶሾፕ ምናምን አድቫንስድ የሆነ እንትን ሊያስፈልገን ይችላል ስኪሉም ያስፈልገናል እንዴት ነው ምናምን ግን ይሄንን ሁሉ በቀላሉ የሚሰራ አንድ ዌብሳይት አለ burnerbonanza.com ስለዚህ ይሄ ዌብሳይት እንግዲህ ምንድነው የሚያደርገው ባክግራውንዳችሁን ታስገቡለታላችሁ አውቶማቲካሊ እሱ ሪሙቭ አድርጎ የሆነ ሳምፕል ያቀርብላችኋል ከዛም ኤዲት የምታደርጉትን የወጣውን ፓርቲ ያስገባችሁ መጠቀም ትችላላችሁ ማለት ነው ስለዚህ ኢዚ ነው እሱም ፍሪ ነው በዚህ አይነት መልኩ ባክግራውንድ ሪሙቫል ፋይቨር ላይ መስራት ትችላላችሁ ማለት ነው ሶ ዘ ኔክስት ፖይንት ደግሞ ሶስተኛ አድርጌ ያስቀመጥኩት ሰብታይትሊንግ ነው እንግዲህ አብዛኞቹ ቪዲዮአቸውን በሚለቁበት ጊዜ ላይክ ዩቲዩበሮች ወይም ደግሞ ሌላ ቪዲዮ የሚለቅሰው ቪዲዮ ሲለቅ ወይም ደግሞ ለሆነ ቪዲዮ ሰብታይትል እንድሰሩላቸው እናንተ ጋር ይመጣሉ ወይም ሰራተኞችን ሃየር ያደርጋሉ ማለት ነው ስለዚህ እንደዚህ አይነት ሰብታይትል አሁን እናንተ በቀላሉ ምን ላይ መስራት ትችላላችሁ ዩቲዩብ አውቶማቲካሊ ሰብታይትል ያደርጋል ዩቲዩብ ቻናል ካላችሁ ቪዲዮውን ስታስገቡለት አውቶማቲካሊ ሰብታይትል ለዛ ቪዲዮ ይሰራላችኋል ማለት ነው ወደ እንግሊሽም ሆነ ወደ ሆነ ቋንቋ ወደ ፈለጋችሁት ቋንቋ ማለት ነው ስለዚህ በቀላሉ ፍሪ በሆነ ወይ ዩቲዩብ ላይ ሰብታይትሊንግ መስራት ትችላላችሁ ማለት ነው አራተኛ ነጥብ ደግሞ የዩቲዩብ ኢንትሮ ኤንድ አውትሮ ነው እንግዲህ አብዛኞቹ ዩቲዩበሮች ኢንትሮአቸውና አውትሮአቸውን እንግዲህ እንደዚህ አይነት ቦታ ላይ ነው የሚያሰሩት ማለት ነው ስለዚህ ኢንትሮና አውትሮ እናንተ ያለምንም አድቫንስድ ሶፍትዌር ሳትጠቀሙ ያለምንም ቪዲዮ ኤዲቲንግ ሶፍትዌር ሳትጠቀሙ በቀላሉ ምን ላይ መስራት ትችላላችሁ ፓንዞይድ የሚባል አንድ ዌብሳይት አለ ፓንዞይድ እንግዲህ panzoid.com ነው ሊንኮቹን የሁሉንም ባይዘው ያስቀምጥላችኋለሁ ዲስክሪፕሽን ላይ ፓንዞይድ ምንድነው ፍሪ ነው ምንም አይነት እንትን አይጠበቅባችሁም ጀስት ሂዳችሁ ትገባላችሁ የወደዳችሁትን ተመርጡና ደስ ያላችሁን ኢንትሮ ወይም አውትሮ ተመርጡና ኤዲት ማድረግ ትችላላችሁ እዛው ላይ ኤዲት አድርጋችሁ የፈለጋችሁትን ፎቶ የራሳችሁንም ጽሁፍ አስገብታችሁ ዳውንሎድ ማድረግ ትችላላችሁ ያን ሰው ደግሞ ለክላይንታችሁ ወይም ደግሞ ለሚያሰራችሁ ሰው እንደዚህ አይነት አውትሮ ወይም ኢንትሮ ሰርታችሁ መልቀቅ ትችላላችሁ ወይም ደግሞ ማስረከብ ትችላላችሁ ማለት ነው ይሄም ፍሪ ነው ያለ ምንም ክፍያ አይጠይቀንም በነፃ ነው ማለት ነው የምንሰራው
ሶ ይሄን ካልን አምስተኛ ነጥብ ደግሞ ትራንስክሪፕሽን ነው። እንግዲህ ትራንስክሪፕሽን የተለያዩ ግለሰቦች ወይም ድርጅት ኦዲዮ ወይም ደግሞ ቪዲዮ እናንተ ጋር ያመጣል። እነዚህ አይነት ኦዲዮዎችና ቪዲዮዎቹን ደግሞ በቴክስት እንዲጻፍለት እናንተን ሃየር ያደርጋል ማለት ነው፣ ወይም እናንተን ይቀጥራል ማለት ነው። ስለዚህ እናንተ እንደዚህ አይነት ነገር በሚያጋጥማችሁ ጊዜ ቮይሱን እየሰማችሁ ታይፕ ከምታደርጉ ይልቅ ሁሉንም ቮይሱን ብቻ አስቀምጣችሁለት ወይም ደግሞ ቪዲዮውን ብቻ አስቀምጣችሁለት ጉግል ዳክስ ሙሉ በሙሉ እና ደግሞ አኪዩሬትሊ ያስቀምጥላችኋል ማለት ነው። ጉግል ዳክስ ኢዝ ዘ ቤስት ፎር ትራንስክሪፕሽን። ኢቭን እዛውም ሪከርድ እያደረጋችሁ ቮይሱን ቀጥታ ወደ ቴክስት ይለውጥላችኋል ማለት ነው። ስለዚህ በቀላል መንገድ ትራንስክሪፕሽንን ጉግል ዳክስ ላይ መስራት ትችላላችሁ ማለት ነው። ሶ ወደ ቀጣዩ ነጥብ ሳልፍ ስድስተኛ ነው። ስድስተኛ ምንድነው? ይሄ ሲምፕል ቪዲዮ አድስ ነው። እነዚህን አዶች የአድቨርታይዝመንት ላይክ ዩቲዩብ ቻናል ላይ ስትከፍቱ ዩቲዩብ ቪዲዮዎችን የሚመጡ አዶችን እንደዚህ አይነት ነገሮችን የሚያሰሩት እንግዲህ እንደዚህ አይነት ሰው እየቀጠሩ እንደዚህ አይነት አዶችን መስራት ደግሞ ኢዚ እና በጣም ሲምፕል ነው። ላይክ የሆነ ፍሪ የሆነ ቪዲዮ ማለቴ ምንም አይነት ኮፒራይት ነገር ማይጠይቃችሁ ቪዲዮ ታወርዳላችሁ። ያን ቪዲዮ ስታወርዱ ደግሞ ከአድቨርታይዝ እንዲደረግለት የፈለገው ድርጅት ወይም አካል ወይም ግለሰብ ጋር የሚገናኝ አይነት ቪዲዮ ነው የምታወርዱት። እነዛን ቪዲዮዎች ደግሞ አንድ ላይ ሰብስባችሁ የሆነ ትራንዚሽን ጨምራችሁበት ላይክ ተቀያይሮ የሚመጣበት ተገልባብጦ የሚመጣበት እንደዚህ አይነት ትራንዚሽኖችን የራሳችሁን የሆነ አስገብታችሁለት ከዛ ባክግራውንድ ሚውዚክ ጨምራችሁለት ወይም ደግሞ እዛው ላይ የሚጨመር ሌላ ድምጽም ካለ ንግግርም ካለ እነዚህ አይነት ቮይስ ኦቨርም ጨምራችሁበት የአድቨርታይዝመንት እነዚህ ሲምፕል የሆኑ አድስ በቀላሉ መስራት ትችላላችሁ። ይሄን ደግሞ መስራት የሚያስችላችሁ ሲምፕል የሆነ እንትን ቪዲዚ ሚላል አሳያችኋለሁ። ቪዲዚ በጣም ነፍ ቪዲዮዎች ነው ያሉት። በጣም ቆንጆ ቪዲዮዎች አሉት። ካታጎሪ እየመረጣችሁ ከነዛ ደስ የሚላችሁን ለምትሰሩት ስራ የሚያመቻችሁን ከዛ ጋር ተያያዥነት ያለውን መርጣችሁ መስራት ትችላላችሁ። ደግሞ እዛ ምንም አይነት ኮፒራይት አይጠይቃችሁም፣ ፍሪ ናቸው። እነዛን ቪዲዮዎች አውርዳችሁ ባክግራውንድ ሚውዚክ ጨምራችሁበት አድቨርት ከምታደርጉት ኮንተንት ጋር ተያያዥነት እንዲኖሩ አድርጋችሁ በቀላሉ ለክላይንታችሁ ማስረከብ ትችላላችሁ ማለት ነው። ስለዚህ ይሄን ይመስላል። ሰባተኛ ደግሞ የፌስቡክ ኤንድ ኢንስታግራም አድስ ናቸው። እንግዲህ ፌስቡክ እና ኢንስታግራም አዶችን ምናልባት አስተውላችሁት ላታውቁ ትችላላችሁ፣ የምታውቁትም ታውቁታላችሁ። በጣም ብዙ ሰው የፌስቡክ እና የኢንስታግራም አዶች እንዲሰሩ ላይክ እነዚህ የወርክአውት እንትኖች በጣም ብዙ ናቸው። በቃ ይፈልጋሉ። በቃ ብዙ ሰው ነው ሃየር የሚያደርጉት እና ብዙ እንትኖች አሉ እነዚህ አድቨርታይዝ ማድረግ የሚፈልጉ ብዙ ግለሰቦችም ድርጅቶችም አሉ። ስለዚህ እንደዚህ አይነት አዶችን እንግዲህ በቀላሉ ልንሰራበት የምንችለው ካንቫ ነው። ካንቫ ባይዘዊ ሎጎም ልንሰራበት እንችላለን። ኢቨን ተምብኔሎችን ምናምን በጣም ብዙ ነገር መስራት እንችልበታለን። ፍሪ ነው በዛ ላይ ደግሞ እና ደግሞ ኢዚ ነው ለመጠቀም። የራሳችሁንም ፎቶ አፕሎድ አድርጋችሁ ያን ፎቶ አስገብታችሁ መስራት ትችላላችሁ። እዛው ላይ ያሉትን ቴምፕሌቶችን መጠቀምና እዛው ያን ጄነሬት አድርጋችሁ ዳውንሎድ አድርጋችሁ ለክላይንታችሁ ማቅረብ ትችላላችሁ ማለት ነው። ስለዚህ በጣም ኢዚ ነው። ካንቫን በሪኮመንድ አደርጋችኋለሁ እንደዚህ አይነት ስራዎች በሚገጥሟችሁ ጊዜ። ቀጣይ ደግሞ አድርጌ የመረጥኩት እንግዲህ እናም የመጨረሻው እንግዲህ ቮይስ ኦቨር ነው። ቮይስ ኦቨር እንግዲህ ምንድነው አብዛኞቹ የዩቲዩብ ቻናሎች እንደውም ይጠቀሙበታል። ላይክ የራሳቸውን ቮይስ ከሚጠቀሙ ይልቅ እነዚህ ፌስለስ የምንላቸው ቪዲዮዎች ማለት ነው። ቪዲዮ እንትን ሰውየው ሳይቀርብ ቁጭ ብሎ ሳይሆን የሆነ አኒሜሽን ተጠቅሞ ወይም ቴክስት ተጠቅሞ ቮይስ ኦቨር ቪዲዮዎች የሚለቁ ብዙ ቻናሎች አሉ። እነዚህ አይነት ቻናሎች ደግሞ ይሄን ቮይስ ኦቨር የሚያሰሩት ፋይቨር ላይ እየመጡ ነው። ታዲያ እንዴት ነው ቮይስ ኦቨር መስራት የምችለው? በራሴ ድምጽ ነው ወይስ አይደለም? እንዴት ነው? አሁን ለምሳሌ እኔ እንግዲህ ኦንላይን ቮይስ ሪከርደር የሚል አለ፣ ሊንኩን አስቀምጥላችኋለሁ። የወንድም ድምጽ አለ፣ የሴትም ድምጽ አለ። ኦንላይን ቮይስ ኦቨር ነው። እዛው ላይ ታስቀምጡለታላችሁ። ፍሪ ነው። ቴክስት ነው የምታስገቡለት። እናንተ ቴክስቱን ታስገቡለታላችሁ፣ እሱ ቮይሱን ያመጣላችኋል ማለት ነው። ላይክ ክላይንታችሁ የሚሰጣችሁ ቴክስቱን ነው። ያን ቴክስት ታስገቡለትና በቀላሉ ኦንላይን ቮይስ ሪከርደር የራሱን ቮይስ ጄነሬት ያደርግላችኋል። እናንተ የፈለጋችሁትን Hey, how are you? Thank you for subscribing my channel. My name is Hiskiel. Welcome to my channel. እናንተ የፈለጋችሁትን መጠቀም ትችላላችሁ። ሜልም ሊሆን ይችላል ወይም በፊሜል አሉ። የመጀመሪያ ላንጉዌጅ ነው የምትመርጡት። ከላንጉዌጅ ከመረጣችሁ በኋላ ደግሞ
ሜል እና ፊሜል የሚለውን መርጣችሁ ደስ ባላችሁ ቮይስ ኦቨሩን መስራት ትችላላችሁ በክላይንታችሁ ኢንተረስት አኳያ ማለት ነው። ስለዚህ እነዚህን ሪኮመንድ አደርጋችኋለሁ በደንብ እንድትጠቀሙበት። ከዚህ በተጨማሪ ደግሞ ቀደም ላልኳችሁ ለቪዲዮውና እንዲሁም ደግሞ ለፍሪ የሆኑ ፎቶዎችን ሌላ እንድታወርዱበት ሪኮመንድ ማድረግ ፒክሳቤ ነው። ፒክሳቤም ደግሞ ቆንጆ ነው፣ ፍሪ ናቸው ያሉት ኮንተንቶች በሙሉ። ስለዚህ እነዛም ላይ ባንች ኦፍ ቪዲዮ እና ፎቶዎች አሉ። ስለዚህ እነዛን አውርዳችሁ የራሳችሁን ትራንዚሽንም ጨምራችሁበት መጠቀም ትችላላችሁ ማለት ነው። ስለዚህ ውጤታማና ሰክሰስፉል መሆን ትችላላችሁ። ግን ዋናው እኔ እንግዲህ ኮሚትድ ከሆናችሁ ነው። ለኦንላይን ስራ በደንብ ኮሚትድ ሆናችሁ የምትሰሩ ከሆነ ሰክሰስፉል እንደምትሆኑበት አልጠራጠርም። የራሴም ብዙ እኔም የምሰራቸው ቴምፕሌቶችም አሉ። ላይክ አሁን ዋናው ነገር ፋይቨር ላይ ሲሰሩ የመጀመሪያው እንትን ከፊት የሚታየው አድቨርታይዝመንት ነው። እኔ ይሄን ነገር እሰራለሁ ስትሉ እናንተ ያን የሆነ የምታስቀምጡት ቴምፕሌት ወይም ደግሞ ፕሮፋይል ፎቶ በሉት ብቻ የሆነ አሁን ለምሳሌ ፎን ኮል ከሆነ የሆነ ሄድሴት ነገር አድርጋችሁ ማናገሪያ ምናምን አድርጋችሁ እንደዛ አይነት ፎቶ ነው የምታረጉት። ሚስም መሆን አለበት። ያን ዲዛይን ደግሞ የምትሰሩበት ካንቫናውን በዚህ አይነት መንገድ መጠቀም ትችላላችሁ። ቅድም ለእንትን ሪኮመንድ አድርጊያችሁ ነበር አዶችን የኢንስታግራም እና ፌስቡክን አዶች ለመስራት ካንቫን ብያችሁ ነበር እና ይህንንም አይነት ስራ ካንቫ መስራት ይችላል ማለት ነው። ስለዚህ ካንቫ ላይ እንደዚህ አይነት ቴምፕሌቶችን በቀላሉ ፍሪ ነው፣ ምንም አይነት ገንዘብ ሳታወጡበት ጀስት ኢሜይላችሁን ብቻ አስገብታችሁ ሬጂስተር አድርጋችሁ መስራት ትችላላችሁ ማለት ነው። ስለዚህ ሞር ኢንተረስቲንግ እንዲሆን አድርጉ። ከዛ በተጨማሪ ደግሞ ከሌላው የተሻለ እንድትመረጡ ላይክ በእንትናችሁም በምታስገቡት ማለት በምታስከፍሉት ክፍያ ሊሆን ይችላል፣ በዴሊቨር በምታደርጉበት ቀን ሊሆን ይችላል። በዚህን ያህል ቀን በ12 ሰዓት በዚህን ያህል ሰዓት አስረክባለሁ፣ በዚህ ደንበኞቻችሁን ወይም ክላይንቶቻችሁን መሳብ ትችላላችሁ ማለት ነው። ስለዚህ በቀላሉ ሰክሰስፉል መሆን የምትችሉበት ምንም አይነት ስኪል ሳያስፈልጋችሁ ፋይቨር ላይ ያሉ እነዚህ አይነት ስራዎችን መስራት ትችላላችሁ ማለት ነው። እንግዲህ የዛሬው ቪዲዮ ይሄን ይመስል ነበር። አብራችሁኝ ስለቆያችሁ ስለተከታተላችሁኝ በጣም አመሰግናለሁ። ይህ ደግሞ ዞማ ቲዩብ ነው። በድጋሚ ሰብስክራይብ አድርጉ። አዲስ ከሆናችሁ ለቻናላችን ቤተሰብ ሁኑ ሰብስክራይብ በማድረግ። ይሄ ቪዲዮ ከተመቻችሁ ደግሞ ላይክ አድርጉት። ኮመንት ላይ ደግሞ ከስር አስተያየት ካላችሁ አስተያየታችሁን አስቀምጡልኝ። እንግዲህ አስተያየቱን እመልሳለሁ በቻልኩት ፍጥነት እንግዲህ ሁሉ እመልስላችኋለሁ። ጥያቄዎች ካላችሁ ማቅረብ ትችላላችሁ። የሁሉንም ሶፍትዌሮች ሊንክ ወይም ዌብሳይቶች ሊንክ ከዲስክሪፕሽን ላይ አስቀምጥላችኋለሁ። ሁሉንም መጠቀምና ኤክስፒሪየንስ ማድረግ ትችላላችሁ። ስትጠቀሙ ችግር ካጋጠማችሁ ሁሌም ኮንታክት ማድረግ ትችላላችሁ። ኢሜይልም አለ፣ በዛም ኮንታክት ልታደርጉኝ ትችላላችሁ። ስለነበረን ጊዜ በጣም አመሰግናለሁ። እና ደግሞ ይሄን ቪዲዮ በአሁኑ ሪል ነው። ባለፈው ያው የ50 ብር ካርድ ብዬ የቀለድኩ ነበር። በአሁኑ ግን ለሁላችሁም ይሄን ቪዲዮ ላይክ ላረጉ ለ10 ሰዎች ለሁላችሁም እንግዲህ ልዩ ሽልማቶች ቤታችሁ ባላችሁበት ድረስ አልሰጣችሁም። ምንም ነገር የለም አሁንም፣ ምክንያቱም ነፃ ነው። አይታችሁት ስለወደዳችሁት ብቻ ላይክ አድርጉት። ምንም ነገር ሽልማት የለውም። እየቀለድኩ ነው ደግሞ እና ለማንኛውም ታንክስ ፎር ጆይኒንግ ሚ። በድጋሚ ቴንክ ዩ። ሰብስክራይብ ማይ ቻናል